ሰላም ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። እንግዲህ ፍሬሽ ማትማቲክስን እየተማማረ ነው የምንገኘው። ዛሬ ኤግዛምፕል እንሰራለን ማለት ነው። በዚህ ሌክቸር ላይ በጣም ደስ የሚል ጥያቄ ነው የምንሰራው። በጥሞና እንድትከታተሉን በአክብሮት እንጋብዛለን። ጥያቄያችን ምንድነው የሚለው if b is a subset of a ነው የሚለን። እንግዲህ ይሄ ማለት ነው ሁሉም የቢ አባላቶች a ላይ የሚገኙ ናቸው ነው የሚለን ማለት ነው። ቢሆኑ ነው የሚለን እዚህ ላይ ወይንም b is a subset of a የሚለው ብዙ ጊዜ ስላወራ ነው ያን ታክል explanation or ማብራሪያ ላይ ጠይቅ ይችላል። እንግዲህ የተሰጠን ምንድነው b is a subset of a ቢሆን ተብለናል። ከዛ በተጨማሪ ደግሞ a intersection b ኮምፕሊመንት ነው። ይሄን እንግዲህ ከዚህ ቀደም ስናወራ a intersection b ኮምፕሊመንት ማለት ነው a less b እንደሆነ ከዚህ ቀደም እናውቃለን። ይሄ ተሰጥቶናል equals to ተባልና 1 4 እና 5 the set contains this one ማለት ነው። ይሄ እንግዲህ a less b ነው ማለት ነው። ከዛ በተጨማሪ ደግሞ ኤንድ ተባልና a ዩኒየን ቢም ተሰጥቶናል። እዚህ ላይ a ዩኒየን ቢ ማለት ልክ በዚህ መልኩ ተሰጠነ ማለት ነው። ዘን ከዚያ በኋላ ፈልጉ የተባልነው ምንድነው a ዩኒየን ቢ እንግዲህ እዚህ ላይ እንደምትመለከቱት ማለት ነው 1 2 3 4 5 እና 6 ማለት ነው። ዘን ፈልጉ የተባልነው ልብ በሉ እዚህ ላይ ፈልጉ የተባልነው ቢን ነው ማለት ነው። ሴት ቢን ፈልጉን የተባልነው ማለት ነው። ሶ መጀመሪያ ላይ ጊቭናችንን ነው የምናጠናክረው ማለት ነው። ምን ማለት ነው የሚለው ነገር እናያለን ማለት ነው። እንግዲህ ይሄን ጥያቄ ወይንም ቢል ለመፈለግ ማለት ነው ሴት ቢል ለመፈለግ የተለያዩ መንገዶችን ልትጠቀሙ ትችላላችሁ። እኛ ቀላል ናቸው ብለን ያሰብናቸው ሁለት ሜቶዶች ነው የምናሳያችሁ ማለት ነው ይሄን ጥያቄ ለመስራት ማለት ነው። የመጀመሪያው ሜቶድ ምን አይነት ነው የሚለው ነገር እናይና ቀጣዩን ደግሞ ሁለተኛው ሜቶድ ሁሉንም እናያለን ማለት ነው። አብራችሁን ቆዩ። ኦኬ ሜቶድ 1 እንመልከት። ወይንም ይሄን ጥያቄ ለመስራት አንደኛው ሜቶድ ወይንም መንገድ የትኛው ነው የሚለው ነገር ስንሰራ ወይንም ስንመለከት ምንድነው የተሰጠን ምንድነው መጀመሪያ ላይ የሚለው ነገር እንመልከት። we have given ነው የሚለው የተሰጠን ምንድነው b is a subset of a ማለት ነው። ሁሉም የቢ አባላቶች a ላይ ይገኛሉ ማለት እንደሆነ እናውቃለን። ሌላው a intersection b complement እንደዚህ ተሰጥቶናል። ላይ የተሰጠነ ነው እየደገምን ያለ ነው በነገራችን ላይ እንዳልነና a union b is equals to this one ተሰጥቶናል ማለት ነው። a union b ደግሞ 1 2 3 4 5 6 ማለት ነው። ላይ የተሰጠነ ነው መልሰን የደገምነው ማለት ነው። ኦር ደግሞ given ነው ያወጣ ነው ማለት ነው። ዘን ከዚያ በኋላ ምንድነው ጊቭናችንን ኤክስፕሌን እናደርጋለን ማለት ነው። ምን ማለት ነው የተሰጠን ጊቭን ሌላ ሚኒንግ አለው ወይንም ሌላ ትርጉም አለው ወይ የሚለው ነገር ስንመለከት b is a subset of a ማለት ነው ሁሉም የቢ አባላቶች a ላይ ይገኛሉ ማለት እንደሆነ ከዚህ ቀደም እናውቃለን። means that ምን ማለት ነው ይሄ b is a subset of a ማለት ነው a intersection b is equals to b ማለት ነው። ምክንያቱም ምን መሰላችሁ ሁሉም የቢ አባላቶች a ላይ ይገኛሉ ማለት ነው a intersection b ወይንም የa እና የb የጋራ የሚባለው ማን ነው ማለት ነው b ነው ማለት ነው። ዘን a intersection b is equals to b ያልነው ለዚያ ነው። ከዛ እንደገና ደግሞ ምንድነው a union b is equals to a ነው የሚሆነው ለምን ብትሉኝ ሁሉም የa አባላቶች የb አባላቶች a ላይ ይገኛሉ ማለት ነው። ልክ በዲያግራም ማለት ነው ወይንም በቬን ዲያግራም ማለት ነው ልክ ይሄን ፎርም ነው የሚይዘው ማለት ነው። ልክ ይሄን ፎርም ነው የሚይዘው። ይሄ የዳረኛው ማን ነው a ነው ማለት ነው። ይሄ የዳረኛው a የውስጠኛው ሰርክል ደግሞ b ማለት ነው። የውስጠኛው ሰርክል b ማለት ነው። ዘን ሁሉም የb አባላቶች a ላይ ይገኛሉ ማለት ነው። a ዩኒየን b ወይንም a እና b ን ስናቀላቅላቸው የሚሆነው ማን ነው a ነው የሚሆነው ማለት ነው። ምክንያቱም ምን መሰላችሁ የb አባላቶች በሙሉ a ላይ ተገኙ ማለት ነው a ዩኒየን b ወይንም a እና b ን አቀላቀልናቸው ማለት ከa ጋራ ነው እኩል የሚሆነው ማለት ነው። ይሄንን ነው የሚነግረን ማለት ነው። እና እንግዲህ b is a subset of a ከሚለው ውስጥ ከጊቭናችን ውስጥ ምን ኢንተርፕሬት አደረገን ወይንም ምን አገኘን ማለት ነው a intersection b እንደሆነ አወቅን ማለት ነው። ከዛ ደግሞ a union b ወይንም a እና b ሲቀላቀሉ ማለት ነው ምንድነው የሚሆነው የሚለውን ነገር ስንሰራ መልሶ a እንደሆነ ማወቅ ይኖርብናል። ዘን ከዚያ በኋላ ምንድነው የምናደርገው የሚለው ነገር ስንመለከት አንድ ወሳኝ የሆነ ነጥብ ዝላይ እናያለን ማለት ነው። a union b ማለት ነው a less b union with b less a ከዛ union with a intersection b ነው። ልብ በሉ ይሄንኛው ግልጽ እንዲሆንልን እንደገና ልሳላችሁ። ልክ ይሄ a ነው እንበልና
ከዛ በኋላ ቢ አለ ልክ እንደዚህ አድርጌ ሳልኩት ልክ እንደዚህ ማለት ነው ይሄኛውን ኤ ልበለው ይሄኛውን ደግሞ ቢ ልበለው ይሄኛውን ቢ አልኩት ከዚያ በኋላ ምንድነው ኤ ኢንተርሴክሽን ቢ የምትባለው እንግዲህ ከዚህ ቀደም እንዳወራ ነው ይሄ ነው አይደለ ኤ ኢንተርሴክሽን ቢ የሚባለው ይሄ ነው ነገር ግን እዚህ ላይ ልብ በሉ ኤ ለስ ቢ የሚባለው ምንድነው ይሄ ያልተቀባው ፓርት በዚህ በኩል ያለው ማለት ነው ይሄ ያልተቀባው የኤ ፓርት ማለት ነው የኤ ፓርት ያልተቀባችሁ ማለት ነው ያውን ከርሰሩ ያለበት ማለት ነው ቢ ለስ ኤ የሚባለው ደግሞ ይሄኛው ማለት ነው ይሄ ጥቁሩ ያልተቀባው ማለት ነው ዘን ከዚያ በኋላ ይሄ ኢንተርሴክሽኑን ስንቀላቀልበት ኤ ዩኒየን ቢ እንደሆነ እናውቃለን ማለት ነው ለምን ብትሉኝ ይሄ አሁን መቀባው ምንድነው አሁን መቀባው ማለት ነው ከኢንተርሴክሽን ወይንም ከጋራ ውጪ ያለው ማለት ነው ይሄ ማለት ነው ኤ ለስ ቢ ማለት ነው ይሄኛውሳ ማለት ነው ቢ ለስ ኤ የሚባለው ደግሞ አሁን መቀባው ማለት ነው አሁን መቀባው ልክ እንደዚህ ያደረኩኝ ቀባውት ማለት ነው ልብ በሉ ኢንተርሴክሽኗ መሃል ላይ ነው ያለችው የሁለቶቹም የጋራ ማለት ነው ዘን እቺኛቱን ኢንተርሴክሽኗን ስንጨምርበት ከኤ ለስ ቢ ላይ እና ከቢ ለስ ኤ ላይ ኢንተርሴክሽኑን ስንቀላቀለው ምን ይመጣል መልሶ ኤ ዩኒየን ቢ ነው የሚመጣው ማለት ነው ኤ ዩኒየን ቢ መልሶ ይመጣል ማለት ነው ኤ ዩኒየን ቢ ልክ በዚህ መልኩ ዲፋይን ማድረግ እንደሚቻል ሁሉ ማወቅ አለብን ነው የምንለው ማለት ነው ምክንያቱም ይሄ ብዙ ጊዜ ከመጽሐፍት ላይም እንደዚሁ ብዙ ጊዜ ስለማይጻፉ ማለት ነው እና ይሄንን ካወቅን ነገሮች በጣም ቀላል ነው የሚሆኑልን ሌላው ምንድነው ኤ ለስ ቢ ዩኒየን ዊዝ ቢ ለስ ኤ ዩኒየን ዊዝ ኤ ኢንተርሴክሽን ቢ የሚለውን እንግዲህ ልብ በሉት ዝላሁን ቢ ለስ ኤ ማለት ነው የሚለውን ነገር እንመልከት ቢ ለስ ኤ ማለት ነው ሁሉ ቢ ላይ ብቻ የሚገኙ ኤ ላይ የማይገኙ ኤሌመንቶችን ማለት ነው ነገር ግን ልብ በሉ ዝላይ ቢ ኢዝ ሰብሴት ኦፍ ኤ ተባልን ማለት ነው ሁሉም የቢ አባላቶች ኤ ላይ ይገኛሉ ማለት ነው በሌላ አነጋገር ምንድነው ኤ ላይ የማይገኙ የቢ አባላቶች የሉ ማለት ነው ስለዚህ ይሄ ማለት ነው ቢ ለስ ኤ የሚባለው ኢምፒቲ ሴት ነው የሚመጣው ማለት ነው ዘን ኤ ለስ ቢ ዩኒየን ዊዝ ኢምፒቲ ሴት ማለት ነው ኤ ዩኒየን ቢ መልሶ ይመጣል ማለት ነው ዘን እዚህ ላይ ስንመጣ ኤ ዩኒየን ቢ ብቻ ነው ይዘን ነው ምን ሄደው ለምን ብትሉኝ ቢ ለስ ኤ ማለት ኢምፒቲ ሴት ስለሆነ ነው እዚህ ላይ ግራ መጋባት የለብንም ከዛ ዩኒየን ዊዝ አደረግንና ኤ ኢንተርሴክሽን ቢ አደረግን ማለት ነው ይሄን ኤ ኢንተርሴክሽን ቢ ማለት ነው አሁንም ይሄ ከማን ጋር እኩል ነው የሚሆነው ተብለናል ኤ ዩኒየን ቢ ማለት ነው ኤ ዩኒየን ቢ ደግሞ ኦሬዲ የተሰጠን ነው ኤ ዩኒየን ቢ ይሄኛው ስለሆነ ማለት ነው 1 2 3 4 5 6 ማለት ነው እዚህ ላይ ልክ እንደምትመለከቱት ተጻፈ ማለት ነው ሌላው ነገር ምንድነው ዊ ኖው ዛት ነው የሚለው እንደምናውቀው ደግሞ አሁን ኤ ኢንተርሴክሽን ቢ ኮምፕሊመንት ማለት ነው ኤ ለስ ቢ እንደሆነ እናውቃለን ከዚህ ቀደም ብዙ ጊዜ ስለወራ ነው ማለት ነው ኤ ኢንተርሴክሽን ቢ ኮምፕሊመንት ማለት ነው ይሄንኛው ላጥፋውና ልክ እንደዚህ ግልጽ ይሆንላችሁ ኤ ኢንተርሴክሽን ቢ ኮምፕሊመንት ማለት ነው ኤ ለስ ቢ ማለት ነው ዘን ኤ ለስ ቢ ደግሞ ኦሬዲ ተሰጥቶናል ማለት ነው ኦር ደግሞ ኤ ኢንተርሴክሽን ቢ ኮምፕሊመንት ማለት ከኤ ለስ ቢ ጋር እኩል ስለሆነ ልክ እዚህ ላይ የተሰጠነ ነው መልሰን የጻፍነው ማለት ነው 1 4 እና 5 በዚህ መልኩ ጻፍን ከዚያ በኋላ ምንድነው የምናደርገው ኤ ለስ ቢ አገኘን ማለት ነው ከዛ በኋላ ዩኒየን ዊዝ ኤ ኢንተርሴክሽን ቢ እናደርግና ከዛ በኋላ ከዚህ ጋር እኩል እናደርጋለን ማለት ነው ዘን ኤ ለስ ቢ ማለት ይሄ ነው 1 4 5 ማለት ነው ምክንያቱም ኤ ለስ ቢ ማለት ኤ ኢንተርሴክሽን ቢ ኮምፕሊመንት የሚለው ስለተሰጠን ማለት ነው ምንደጋግመው ግልጽ እንዲሆንልን ለማለት ነው ዘን 1 4 5 ልክ በዚህ መልኩ 1 4 5 ተጻፈ ማለት ነው ይሄ ልብ በሉ ይሄ ማለት ነው ኤ ለስ ቢ ወይንም ኤ ኢንተርሴክሽን ቢ ኮምፕሊመንት ነው ከዛ በኋላ ዩኒየን ዊዝ አደረግንና ከኤ ኢንተርሴክሽን ቢ ጋራ ሲቀላቀል ማንን ይሰጠናል ኤ ዩኒየን ቢ ይሰጠናል ማለት ነው የተሰጠነ ማለት ነው 1 2 3 4 5 እና 6 ማለት ነው ምክንያቱም ኦሬዲ ኤ ዩኒየን ቢ ዝላይ ስለተሰጠነ ማለት ነው ዘን ከዚህ በኋላ እንግዲህ ልብ በሉ ዝላይ ይሄ 1 4 5 ኤሌመንቶችን የያዘ ነው 3 ኤሌመንቶች ማለት ነው 1 4 እና 5 የሚባሉ ኤሌመንቶች ከማን ጋራ ቢቀላቀሉ ነው ይሄን የሚሰጠን የሚለው ነገር እንመለከታለን ማለት ነው እንግዲህ ከዚህ ውስጥ ስንመለከት 1 4 እና 5 ብቻ እንተውና 1 አለ ዝላይ ልብ በሉ 1 አለ 4 አለ ከዛ 5 አለ ማለት ነው እነዚህ ኦሬዲ ስላሉ ኤ ኢንተርሴክሽን ቢ አባል መሆን አይተበቅባቸው ማለት ነው ለምን ብትሉኝ ኦር ደግሞ ይሄንኛው ምን ማድረግ ትችላላችሁ መሰላችሁ ኤ ኢንተርሴክሽን ቢ ለማግኘት ይሄኛውን ዩኒየን ሲቀነስ 1 4 5 መቀነስ ማለት ነው ወይንም ይሄንኛውን 1ን በ1 አጣፋችሁት ዘን 4ን በ4 አጣፋችሁት አሁን የተከበቡት ማለት ነው 5ን ደግሞ በ5 አጣፋችሁት ማለት ነው ዘን ማን ይቀራሉ 2 3 እና 6 ይቀራሉ ማለት ነው ዘን ኤ ኢንተርሴክሽን ቢ ወይንም የጋራ የሚያደርጋቸው ኤሌመንቶች እነማን ናቸው ማለት ነው
2 3 እና 6ን የያዘው ስብስብ ይሆናል ማለት ነው። ዘን አሁንም ስራችንን አልጨረስንም። ለምን ብትሉኝ ኤ ኢንተርሴክሽን ቢ ነው እንጂ ያገኘነው ቢ ስላልሆነ ማለት ነው። ዘን ልብ በሉ አሁንም እዚህ ላይ ኤ ኢንተርሴክሽን ቢ ማለት ግን ምን ማለት ነው የሚለው ነገር ከዚህ ቀደም ጊቭናችን ላይ ማለት ነው ቢ ኢዝ ኤ ሳብሴት ኦፍ ኤ ማለት ነው ብለን ነው የተነጋገርነው። ኤ ኢንተርሴክሽን ቢ ኢዝ ኢኳልስ ቱ ቢ እንደሆነ ማለት ነው። ዘን ኤ ኢንተርሴክሽን ቢ ኢዝ ኢኳልስ ቱ 2 3 እና 6 ነው የመጣልን። ዘን ኢዝ ኢኳልስ ቱ ቢ ይሆናል ማለት ነው። ሲንስ ዋት ቢ ኢዝ ኤ ሳብሴት ኦፍ ኤ ነው የሚለን ማለት ነው። ምክንያቱም ሁሎቹም የቢ አባላቶች ኤ ላይ ይገኛሉ ማለት ነው። ቢ ኢዝ ኤ ሳብሴት ኦፍ ኤ ማለት ነው። ኤ ኢንተርሴክሽን ቢ ኢዝ ኢኳልስ ቱ ቢ ነው የሚሆነው ማለት ነው። ኤ ኢንተርሴክሽን ቢ ማለት የጋራ የሚያደርጋቸው ኤሌመንት ማን ነው? የጋራ የሚያደርጋቸው ሴት ማለት ነው ቢ ነው የሚሆነው ማለት ነው። ለዛ ነው ቢ ኢዝ ኤ ሳብሴት ኦፍ ኤ የሚለው ጊቭን ተመርኩዘን ኤ ኢንተርሴክሽን ቢ ኢዝ ኢኳልስ ቱ ቢ ብለን ይሄር ነው ማለት ነው። ዘን ኤ ኢንተርሴክሽን ቢ ኢዝ ኢኳልስ ቱ 2 3 እና 6 ይሆናል። ዘን ቢ የቢ ዋጋ በዚህ መልኩ ጨረስን ማለት ነው። ኦኬ ሄንስ ዘ ቫልዩ ኦፍ ቢ ኢዝ ዚስ ዋን ነው የሚለን። ስለዚህ የቢ ቫልዩ ስንት ሆነ ማለት ነው? ዘ ሴት ኮንቴንስ 2 3 እና 6ን የያዘው ማለት ነው። እንግዲህ የቢን ፈልጉ ነበር የተባልነው። ልክ በዚህ መልኩ ቢን ወይንም ሴት ቢን በዚህ መልኩ አገኘን ማለት ነው። ይሄ እንግዲህ የመጀመሪያው ሜትር ነው። ሌላው ሁለተኛው ሜትር ነው። ሁለተኛው በጣም ቀላል ናት። ያንን አብረን እንመለከታለን ማለት ነው። ኦኬ ኤ ለስ ቢ ማለት ነው የሚለው ነገር ስንመለከት እንግዲህ ከዚህ ቀደም እንዳወራ ነው ማለት ነው። ኤ ለስ ቢ ማለት ነው ኤ ኢንተርሴክሽን ቢ ኮምፕሊመንት ጋር እኩል ነው ተብለን ስለሰራ ነው ማለት ነው። ዘን ይሄ ኦልሬዲ ጊቭን ስለሆነ ጊቭናችን ነው የጻፍ ነው። ዘን ከዛ በኋላ ምን እንደምናደርገው ኤ ለስ ቢ ዩኒየን ዊዝ ቢ የሚል ከዚህ ቀደም እንደምታውቁት ማለት ነው። እዚህ ላይ አሁን ከዚህ ቀደም ይሄንን ፎርሙላ በደንብ ብዙ አውርተንበታል። ኤ ለስ ቢ ዩኒየን ዊዝ ቢ ማለት ከኤ ዩኒየን ቢ ጋር እኩል ነው ብለን ስናወራ ነበር። እንግዲህ እቺ ፎርሙላ አሁን እዚህ ላይ በጣም ዋናው ሚና የተጫወተችው እቺ ፎርሙላ ናት። ዘን ከዚያ በኋላ ምንድን የምናደርገው ኤ ለስ ቢ ኦልሬዲ ተሰጥቶናል አይደለ? ዘን ዩኒየን ዊዝ ቢ ነው ያልታወቀው ማለት ነው። ኤ ዩኒየን ዊዝ ቢ እንደዙ ተሰጥቶናል እዚህ ላይ እንደምታዩት ማለት ነው። 1 2 3 4 5 6 ኦልሬዲ እዚህ ላይ የተሰጠን ስለሆነ ማለት ነው። ዘን ልክ በዚህ መልኩ ጻፍን ማለት ነው። ከዚያ በኋላ ምንድነው የምናደርገው የሚለውን ነገር እንመለከት። ኤ ለስ ቢ ተሰጥቶናል። ስለዚህ እንጻፈው። ኤ ለስ ቢ ማለት 1 4 እና 5 ተሰጥቶናል። ዘን ዩኒየን ዊዝ አደረግንና ቢ ማለት ነው። ዘን እዚህ ኳልስቱ እንልና ዩኒየን ቢ ጋር እኩል እንደሆኑ ስለተነጋገርን የኤ ዩኒየን ቢ ቫልዩዎች ተሰጥተውናል እዚህ ላይ እንደምትመለከቱት ማለት ነው። 1 2 3 4 5 6 ማለት ነው። ዘን ከዚያ በኋላ ምንድነው 1 4 5 ከነማን ኤሌመንቶች ጋር ቢቀላቀል ነው ይሄንን እነዚህን ኤሌመንቶች የሚሰጡን የሚለው ነገር ስንመለከት ምንድነው ቢን ለማግኘት ከፈለጋችሁ ምን ማድረግ ነው? ከዚህ ከዩኒየኑ ሲቀነስ ይሄንኛው እነዚህን ኤሌመንት ነው የምታደርጉት ማለት ነው። ዘን እዚሁ ላይ እንቀንሰው። እሺ እዚህ ላይ 1 አለ፣ እዚህ ላይ መተን 1 እናጠፋለን ማለት ነው። ከዛ እዚህ ላይ ደግሞ 4 አለ፣ አሁንም እዚህ ላይ መተን አሁንም 4ን እዚህ ላይ እናጠፋታለን። ዘን ከዚያ በኋላ እዚህ ላይ ደግሞ 5 አለ፣ እዚህ ላይ መተን አሁንም 5ን እናጠፋለን። ዘን የቀረን ማን ይሆናል ማለት ነው? 2 3 እና 6 ይሆናል ማለት ነው። ዘን ቢ ኢዝ ኢኳልስ ቱ 2 3 6 ይሆናል ማለት ነው። ስለዚህ የቢ ዋጋ በቀላሉ ልክ በዚህ መልኩ ሰራን ማለት ነው። ዘን እንግዲህ አመሳክሩት። መጀመሪያው ላይ የመጣለን እንደዚሁ ተመሳሳይ ነው። እዚህ ላይ እንደምትመለከቱ 2 3 6ን የያዘ ሴት ነው። እዚህ ላይም እንደዚሁ 2 3 6ን የያዘ ሴት ነው ማለት ነው። ዘን እንግዲህ እያንዳንዳቸውን ፎርሙላዎች በደንብ ከያዝን ለመስራት ቀላል ነው የሚሆነልን ማለት ነው። አሁን ሜትርቱን እንደምትመለከቷት በጣም አጭርና ግልጽ የሆነች ናት። ነገር ግን ቢ በዛ ያለ ነው። አይ ሚን ሜትር 1 ማለት ነው። ሜትር 1 በዛ ያለ ነው። ሜትር 2 በጣም ግልጽና ቀላል ነው የሚሆንልን ማለት ነው። በዚሁ አጋጣሚ ፎርሙላዎችን መያዝ መሞከር አለብን ለማለት እንወዳለን ማለት ነው። ለዛሬ ኤግዛምፕላችን በዚህ እንጨርስ። ቀጣይ እስከምንገናኝ ድረስ እንላለን ማለት ነው። ቀጣይ እስከምንገናኝ ድረስ ቻው እንላለን። እናመሰግናለን።